ሰላም እንዴት ናችሁ? ዛሬ የመጣሁት አንድ ለረጅም ጊዜ ስሰራበት ስጽፍበት ሳውራ ስለነበረው ጉዳይ ላካፍላችሁ ነው። አንድ ወሳኙን ሀሳብ ነው። እንደ ግለሰብ እንደ ሀገር ልንጠቀምበት የምንችለው ቶፒክ ነው። ትንሽ ደቂቃ ወስጄ ስለዚህ ቶፒክ አውራችኋለሁ። ዛሬ ላውራችሁ ያሰብኩት ቶፒክ ፍሪላንሲንግ የሚለውን ይሆናል ማለት ነው። ፍሪላንሲንግ ስንል አንድ ሰው አንድ ባለሙያ በሰራው ልክ የሚከፈልበት በሰራው ሰዓት ገንዘብ የሚቀበልበት እና ፊዚካሊ ስራውን የሚሰራለት ሰው መገኘት የማይጠበቅበት ካለበት ሆኖ የተፈለገውን ስራ ብቻ ዲሊቨር የሚያደርግበት የኢምፕሎይመንት ሞዳሊቲ ነው። ዛሬ ሞር ላወራ ያሰብኩት የኢንተርኔት ማርኬቲንግ ጋር እና ስኪል ኤክስፖርት ጋር በተገናኘ የፍሪላንሲንግ ማርኬትን እንዴት ፔኔትሬት ማድረግ እንችላለን፣ እንደ ግለሰብ እንዴት መጠቀም እንችላለን፣ እንደ ኢትዮጵያዊ እና ደግሞ እንደ ሀገር ደግሞ እንደ ኢትዮጵያ እንዴት የተሻለ ጥቅም ማግኘት እንችላለን የሚለውን ነው። በደንብ ነገሮች ግልጽ እንዲሆኑ በስክሪን ነው የመጣሁት ማለት ነው ዛሬ። ሶ እንግዲህ ፍሪላንሲንግ ስንል ለምሳሌ አንድ ግለሰብ እንውሰድ። ይሄ ግለሰብ ቋንቋ ሶስት ቋንቋ ይችላል እንበል፣ ለምሳሌ አማርኛ፣ ኦሮምኛ፣ ትግርኛ ይችላል እንበል። ደን ሌላ ሀገር ያለ ሰው በኦሮምኛ የተጻፈ ነገር ወደ ትግርኛ ለምሳሌ ትራንስሌት እንዲደረግለት ቢፈልግ አሁን ባለው የኢምፕሎይመንት ፕላትፎርም አማካኝነት የፍሪላንሲንግ ፕላትፎርሞች አማካኝነት ምን ያደርጋል? ሁለቱንም በአንድ ላይ የሚችል ሰው ሲያገኝ ይህንን ወደዚህ ቋንቋ ትራንስሌት አድርግልኝ፣ ከአፋን ኦሮሞ ወደ ትግርኛ ትራንስሌት አድርግልኝ ይለዋል። ይህንን ስራው ኳሊቲ ሆኖ ዲሊቨር እንዲደረግ ያንን ፕላትፎርም የፍሪላንሲንግ ፕላትፎርሙን ፕሮቫይድ ያደረገ ሆስት ድርጅት ኃላፊነት ይወስዳል። ዴን ስራው ተጠናቆ በተባለው ሰዓት ፍሪላንሰሩ ኢምፕሎየሩ ያው ለጊዜ ኢምፕሎየር የምንለው ስራውን የሰጠን ሰው ነው፣ ለሱ ይመልሳል ማለት ነው። ሰው ይሄ የተመለሰለት ሰው ስራውን ኳሊቲ በራሱ መንገድ ቼክ አድርጎ ዴን በሚጠብቀው ኳሊቲ ከሆነ የተፈለገውን ሂሳብ ከፍሎ ንብረቱን ወይም ያሰራውን ስራ ይወስዳል ማለት ነው። ይሄ አለማችን ላይ በጣም የተለመደ አይነት አሰራር ነው። በተለያዩ ዘርፎች አርክቴክት ሊሆን ይችላል፣ ኮምፒውተር ሳይንቲስት ሊሆን ይችላል፣ ሲቪል ኢንጂነር ሊሆን ይችላል፣ ሜካኒካል ኢንጂነር ዲዛይን የሚሰራ ሰው ሊሆን ይችላል፣ ቮይስ ኦቨር አርቲስት ሊሆን ይችላል። ብዙ ብዙ አይነት ሰዎች አሉ እዚህ ላይ ተሰማርተው እየሰሩ ያሉ። በአለም አቀፍ ደረጃ ከትሪሊየን ዶላር የማርኬት ፊልድ ነው ይሄ ፍሪላንሲንግ የምንለው። ይሄ እንግዲህ ኮቪድ ከመምጣቱ በፊት የተጠና ነው። ኮቪድ ደግሞ ሁላችን እንደምናውቀው አብዛኞቻችን ቤት ሆነን መስራት የምንችልበትን ሁኔታ ፈጥሯል። ከዚህ አንጻር ከኮቪድ በኋላ ደግሞ እንደ ባህልም እየተለመደ ስለሆነ በጣም ማርኬት ሴግመንቱ ይጨምራል ብሎ ይታሰባል። ዛሬ ይዤላችሁ የመጣሁት እንግዲህ አጭር ቪዲዮ ነው ብዬ ነው እያሰብኩ ያለሁት። ይዤላችሁ የመጣሁት ምንድን ነው፣ እስቲ በማስተምርበት ወቅት ይህንን የፍሪላንሲንግ ቢዝነስ ተማሪዎቼ እንዲሞክሩት አድርጌ ነበር። በፕሪንስፕል ደረጃ አምስት ዓመት የሚማር ተማሪ ከሶስተኛ ዓመት ጀምሮ መኒ ሜኪንግ መቻል አለበት፣ ወደ ሪል ኢንቫይሮንመንት ወጥቶ ገንዘብ እያገኘ ሪል ኢንቫይሮንመንት ላይ ደግሞ መማር አለበት፣ ቻሌንጆችን ፌስ ማድረግ አለበት፣ ኤክስፖዠር ሊኖሩ ይገባል ብዬ ስለማስብ ተማሪዎች እንዲሰሩ አበረታታ ነበር እና በዛ ኤክስፐሪሜንታል ሪሰርች ያገኘሁትን ሪዛልት እሷን ደግሞ ኮንክሉድ ሳደርግ ዶክመንት ባደረግኩት መሰረት ይሄ ነገር ብናሳድገው ስኬል አፕ ቢሆን በምን መጠን ለሀገር ጠቃሚ ሊሆን ይችላል የሚለውን ነው ላሳያችሁ የወደድኩት። ይህንን አጠር አድርጌ ያሳያችኋሉ ማለት ነው። እንግዲህ ዲስከሽንን ስጀምር ምን ያህል ፍሪላንሲንግ ዌብሳይቶች አሉ አለማችን ላይ? አቡድ ሴ ከመቶ በላይ ፍሪላንሲንግ ዌብሳይቶች አሉ። በጣም ኮመን የሆኑትን ለምሳሌ ስናነሳ አፕወርክ ለምሳሌ በጣም የሚታወቅ ነው። እኔ ራሱ ሰራበት ነበረ ብዙ ጊዜ። ፋይቨር የሚባል በጣም የሚታወቅ አለ። ፍሪላንሰር ዶት ኮም የሚባል አለ። እነዚህ ሶስቱ ኮንስተንስ እኔ ፐርሰናሊ ጥሩ የሰራሁባቸው ቦታዎች ናቸው። በጣም ብዙ አሉ፣ በጣም ብዙ የፍሪላንሲንግ ዌብሳይቶች አሉ። ይሄ ማለት ምንድን ነው? የአይቲ ሰው ምናምን ብቻ ገብቶ የሚሰራባቸው ሳይሆኑ ማንኛውም አይነት ሙያ ያለው ሰው በርቀት መሰራት የሚችሉትን ስራዎች መስራት የሚችሉ ስራዎች እስከሆኑ ድረስ ገብቶ መስራት የሚችልባቸው ገንዘብ ሊያገኝ የሚችልባቸው አይነት
ሳይቶች ናቸው ማለት ነው። ሶ ጉግል ላይ ለምሳሌ ላይክ ፍሪላንሲንግ ዌብሳይትስ ኦር ፕላትፎርምስ ብላችሁ ፈልጉ የምታገኙአቸው ይሆናል ማለት ነው። ሶ እነዚህ የተለያዩ ዌብሳይቶች አሉ። አካውንት ልክ ፌስቡክ ስንከፍት አካውንት እንደምንከፍተው ሁሉ ኢሜል ዩዘር ኔም ፓስወርድ ሰጥተን እንደምንከፍተው ሁሉ አፕወርክ ላይም እንደዛው ዩዘር ኔም ፓስወርድ እንሰጣለን። የባንክ ስቴትመንቶቻችንን እናስገባለን። የባንክ አካውንት ቁጥሮቻችንን፣ ስዊፍት ኮዱን፣ አይባን ነምበሩን፣ እነዚህ ነገሮች እናስገባና ሬዲ እንሆናለን ማለት ነው በእነዚህ ፕላትፎርሞች ላይ እንደ ተቀጣሪ ስራ ለመስራት። the same is true for employers ለሚቀጥሩ ሰዎችም ተመሳሳይ ነው። እንደዚህ አይነት ነገሮችን ሴት አፕ አድርጋችሁ ቀጥታ መጀመር የምትችሉባቸው ሳይቶች ናቸው እነዚህ ሳይቶች ማለት ነው። ሶ እንግዲህ ዋናው የዛሬ ጎሌ ምንድነው ብያችኋለሁ፣ እንደ ሀገር ስትራቴጂካሊ ቢሰራበት ናሽናል ቤኔፊቱ ምን ይመስላል? ኦኬ ናሽናል ቤኔፊቱ ምን ይመስላል የሚለውን ላሳያችሁ ነው ያሰብኩት። ስለዚህ ናሽናል ቤኔፊት ዲቴል ገብቼ ዲስከስ ከማድረግ በፊት አንድ ሪሰርች ከዚህ በፊት የሰራሁት ነው ሪሰርች ዲስከስ ላድርጋችሁ ላውራችሁ። በማስተምርበት ወቅት ብዙ ጊዜ ሶፍትዌር ኢንጂኒሪንግ ተማሪዎችን፣ የአርቲፊሻል ኢንቴሊጀንስ ተማሪዎች፣ አይቲ ዘርፍ ላይ ያሉ ልጆች እነዚህ ልጆች አስተምር ነበረ እና እንደ አጋጣሚ ሆኖ በብዛት የማስተምራቸው ተማሪዎች ወይ ከሶስተኛ ዓመት በኋላ ያሉ አራተኛ አምስተኛ ዓመት የሆኑ ሶፍትዌር መሐንዲሶችን ነው ወይ ደግሞ በማስተርስ ሌቭል ያሉ የአርቲፊሻል ኢንቴሊጀንስ ተማሪዎች ነው በብዛት ሳስተምር የነበረው። ከኔ ስፔሻላይዜሽን ኤሪያ አንጻር ኮርሶች ወደዛ አካባቢ ስለነበሩ እና ተማሪዎች ብዙ ጊዜ ሳያቸው በጣም ጂኒየስ ናቸው፣ አወዳድረን ነው የምናስገባቸው። ፎር ኢንስታንስ በዚህ ዓመት ራሱ ለምሳሌ እኛ ዲፓርትመንት የገቡ ልጆች ከ3.7 በላይ በፕሪ ኢንጂነሪንግ ያመጡ ልጆች ናቸው ጆይን እንዲያደርጉን ያደረግነው። ሶ ቤስት ኦፍ ኦል ማይን ነው ያለን ማለት ነው እኛ ጋር። ን እነዚህ ልጆች ግን አምስተኛ ዓመትና አራተኛ ዓመት ላይ ስናያቸው ኤክስተርናል ኢንቫይሮንመንት የምንለው የሪል ኢንቫይሮንመንት ወጥተው የሚሰሩበትን ኢንቫይሮንመንት አያውቁትም። ገንዘብ እንዴት መስራት እንደሚችሉ አያውቁትም። ነገር ግን ላይክ ቴሌግራም፣ ትዊተር፣ ፌስቡክ አይነት ሶሻል ሚዲያዎችን በአንድ ሳምንት ክሎን አድርገው ማስቀመጥ የሚችሉ ትልልቅ ኢንፍራስትራክቸሮችን ሀክ አድርገው መግባት የሚችሉ በጣም ጂኒየስ የሆኑ ተማሪዎች ነበር ያሉን እና ከዚህ አንጻር እነዚህ ልጆች ገንዘብ ማስለመድ ፈለጉ። ስፔሲፊካሊ ከሶስተኛ ዓመት በላይ የሆኑ ልጆች ገንዘብ በእውቀታቸው ገንዘብን ማግኘት የሚችሉበት ሁኔታ መፍጠር አለብኝ ብዬ 40 የሚሆኑ ተማሪዎችን ኢንጌጅ አደረጉ ማለት ነው። እነዚህ ተማሪዎች አካውንት አወጡ። በሰዓቱ ከንግድ ባንክ ጋር ኮኔክት ማድረግ አይቻልም ነበረ። ስለዚህ ግሩፕ ፈጥረን የኔን የውጭ ሀገር አካውንቶች ሰጠኋቸው። ዜን በዛ አካውንት ኮንፊገር አደረጉ ዌብሳይቶቻቸውን አካውንቶቻቸውን፣ ዜን ስራ ጀመሩ ማለት ነው። ስራ ሲጀመር ፍሪላንሲንግ ዌብሳይት ላይ በሰዓት የሚሰራበት ሂሳብ ሚኒመም ዌጅ የሚባለው በፍሪላንሲንግ ዌብሳይት ወደ $5 ነው ፐር ሃወር ዩዥዋሊ ትንሹ የሚባለው $5 ፐር ሃወር ነው። እንግዲህ ይሄ $5 ፐር ሃወር ማለት ዩዥዋሊ 20% ኮሚሽን ይወስዳል ድርጅቱ። ስለዚህ ከ$5 ኔት እጃችን ላይ ስንት ይገባል ማለት ነው? $4 ፐር ሃወር ይገባል ማለት ነው። $4 በሰዓት አንድ ሰው ምንም በቃ ዝቅተኛ ነው የሚከፈለው የሚባል ሰው ስንት ነው የሚያገኘው? $4 በሰዓት ነው ማለት ነው የሚያገኘው። ስለዚህ እኚህ ልጆች ሲጀምሩ የሬቲንግ ይፈልጋሉ። ሬቲንግ ማለት ብዙ ሰዎች እንዲቀጥሯቸው ከዚህ ቀደም የቀጠሯቸው ሰዎች ጥሩ ሪቪው ሊሰጣቸው ይገባል። ስለዚህ ለሬቲንግ ሲባል ምንም እንኳን የሚሰሩት ስራ በሰዓት $20-$40 የሚያስከፍል ቢሆንም $5 በሰዓት ወይም ኔት $4 በሰዓት ስራ እንዲፈልጉ ማድረግ ጀመረን ማለት ነው። እኔ ይህንን በማድረግ ሰዓት በነዛ ፍሪላንሲንግ ዌብሳይቶች ላይ ከ18-$25 በሰዓት እሰራ ነበረ ባለኝ ትርፍ ጊዜ ማለት ነው። እንግዲህ ማታ ከቤተሰብ ምናምን ሳፍርቄ የምሰራበት ሁኔታ ነበር እና እነሱ በ$5 በሰዓት ኔት ደግሞ $4 በሰዓት እንዲሰሩ አደረግን። እንደ አጋጣሚ ሶፍትዌር መሀንዲሶች ስለነበሩ የሚሰሯቸው ስራዎች ዌብሳይት ዴቨሎፕመንት ሊሆን ይችላል፣ ክራውለር ስክራፐር ዴቨሎፕ ማድረግ፣ ሞባይል አፕሊኬሽኖችን ዴቨሎፕ ማድረግ፣ ኤግዜል ስክሪፕቶችን መጻፍ፣ ማክሮችን መጻፍ፣ አንዳንዴ ደግሞ ትራንስሌሽን መስራት፣ ለምሳሌ አማርኛ ወደ እንግሊዝኛ፣ እንግሊዝኛ ወደ አማርኛ ትራንስሌት ማድረግ፣ ወደ ትግርኛ ትራንስሌት ማድረግ፣ ወደ ኦሮምኛ፣ እንደዚህ አይነት ስራዎችን በ$5 በሰዓት የሚሰሩ ስራዎችን እንዲሰሩ ማድረግ ጀመርኩ ማለት ነው። አብዛኞቹ ልጆች በ2 ሳምንት ውስጥ
አንድ የሚሰሩ ስራ አገኙ ማለት ነው። ኦኬ አንድ የሚሰሩ ስራ አገኙ በሁለት ሳምንት ውስጥ። ሶ ይሄ ሰክሰስፉል ነበር። ያንዳንዳቸው $4 በሰዓት መስራት ጀምሩ ማለት ነው። በዚህ መልኩ $4 በሰዓት በቀን ውስጥ ለምሳሌ እድለኛ ሆኖ አንድ ጊዜ ከሰሩ ኦኬ በቀን ውስጥ አንድ ጊዜ ከሰሩ በሳምንት ውስጥ እድለኛ ሆኖ 3 ጊዜ ከሰሩ ዘን ስንት ማለት ነው? 3 ጊዜ 4 ማለት ነው። $12 በሳምንት ያገኛሉ። $12 በሳምንት ማለት በዛ ጊዜ ኢትዮጵያ ውስጥ በነበረው ገበያ አይ ቲንክ 43 ብር ነበር መሰለኝ $1 ወደዚህ አካባቢ ስትመቱት 543 something ብር አካባቢ ተመልከቱ። እኔ ልጆች በሳምንት 3 ሰዓት ሰርተው 3 ሰዓት ማለት በሳምንት ለአንድ ተማሪ ምን ማለት ነው? ሜቢ ከጓደኞቹ ጋር ሻይ የሚጠጣበት ኦር የሆነ ቦታ የሚሄድበት ነው። የሆነ ፊልም ላይ ነው ኳስ ላይ ሄደ ከሶስት ሰዓት በላይ ይወስዳል። ግን በሳምንት ውስጥ ለሶስት ሰዓት ብቻ ሰርቶ አንድ ተማሪ በሳምንት 543 በወር ደግሞ ወደ 2200 ገደማ ብር እንዲያገኝ ሆነ ማለት ነው። በወር 2200 ገደማ ማይንድ ዩ አሁን ሲቪል ሰርቪስ ውስጥ 2200 ደሞዝ እያገኘ የሚኖር ሰው አለ። እነዚህ ተማሪዎች ግን ሶስተኛ ዓመት ሆነው 3 ሰዓት ብቻ በሳምንት እየሰሩ 3 ሰዓት በሳምንት ማለት ባይዘው ከሌሊቱ 12 ሰዓት ተነስተታችሁ እስከ 2 ሰዓት ማለት ስራ እስክትሉ ድረስ የምትሰሩበት ሰዓት። ስለዚህ ስንት ማግኘት ቻሉ ማለት ነው? $12 per week መስራት ቻሉ ማለት ነው። እንግዲህ አቨሬጅ ነው መነግራችሁ። አንዳንዱ በጣም የሚገራር ገንዘብ ይሰራ ነበር፣ አንዳንዱ ደግሞ ሳይሰራ ብቻ አለ ነበር። ሶ ከዚህ አንፃር $12 በሳምንት $48 ደግሞ በወር እኚህ ልጆች የመጀመሪያዎቹ ሰሙ ላይ መስራት ይችሉ ነበር። ይሄ ማለት $4 በሃውር እየተከፈላቸው በጣም ትንሽ የሚባለው ገንዘብ ማይንድ ዩ። በተለያዩ ሀገራት ለምሳሌ እኔ በምኖርበት አሁን አውሮፓ ሀገር ላይ አንድ ሰው በትንሹ 10 ዩሮ ሊከፈለው ይገባል በሰዓት በትንሹ። ኦኬ ወደ አይ ቲንክ ወደ ዩኤስም የሚሄድባቸው ሰዓቶች ላይ አንዳንድ ቦታዎች ላይ ተለጥፎ ያለ ለምሳሌ $20 እንከፍላለን $30 ዝም ብሎ ላይክ ባር ይወጣ አስተናጋጅነት ሊሆን ይችላል ኦር የሆነ ቡቲክ መስራት ሊሆን ይችላል ይባላል። ግን አይ ውድ ሴይ አንዳንድ ቦታዎች ካነበብኩት $12 በሰዓት አካባቢ ሚኒመም ዌጃቸው ይመስለኛል ዩኤስዎች እና መሰል ሀገሮች ወደዛ አካባቢ። ነገር ግን እኛ ካልኩሌት እያደረግን ያለ ነው $4 በሰዓት ነው። አንድ ተማሪ ሶስተኛ ዓመት ተማሪ በሳምንት ውስጥ  3 ሰዓት ብቻ ሰርቶ ምን ማለት ነው? ለምሳሌ ሰኞ ጠዋት 12 ሰዓት ተነስቶ 12 ሰዓት እስከ 1 ሰዓት 1 ሰዓት እስከ 2 ሰዓት 2 ሰዓት እስከ 3 ሰዓት ሰርቶ 3 ሰዓት ላይ ክላስ ቢገባ በቃ የሳምንቱን ኮታ ይችላል which is $48 ማለት ነው። ወደ ኢትዮጵያ ብር ስንቀይረው ወደ 2046 ብር ይመጣል። ኢትዮጵያ ውስጥ 2046 ብር የማያገኙ ብዙ ሲቪል ሰርቫንቶች አሉ። ሶ ይሄ ጥሩ አማላካች ነገር ነበር ማለት ነው። ባይዘው ይሄንን ስላችሁ አንዳንዱ ተማሪ በወር ውስጥ 20 30 ሺህ ብር ማግኘት የቻለ ተማሪ ነበር፣ አንዳንዱ ደግሞ ዜሮ የሚያገኝ ነበር። ሶ on average 2046 ብር በሳምንት 3 ሰዓት ብቻ ትምርታቸውንም ያው ዋና አላማችን ትምርታቸውን ሊሞላም ስለሆነ ሳይጎዱ ቤተሰብም ደግሞ ሳይጎዱ ቤተሰብ ከሚልክላቸው የተሻለ ገንዘብ ማግኘት እንዲችሉ ማድረግ ተቻለ ማለት ነው በትንሽ ጊዜ ውስጥ። then ተማሪ ስፔሻሊ አክቲቭ ተማሪ ከሆነ የሚፈልገው ትንሽ ነገር እንድታሳይው። ሶ እነዚህ ተማሪዎች አብዛኞቹ ተማሪዎች ምን ማድረግ እንዳለባቸው ምን ቢያደርጉ የተሻለ ገንዘብ ማግኘት እንደሚችሉ በራሳቸው መንገድ ደረሱበት አወቁ። ስለዚህ ፕሮፋይላቸውን በደንብ አስተካከሉ፣ የሚሰሯቸው ስራዎች ጥናት እያደረጉ አስተካከሉ። then hourly ሬታቸውን ደግሞ በሃወር በሰዓት የሚያገኙአቸውን ገንዘቦች ደግሞ ምን ማድረግ ጀመሩ? መጨመር ጀመሩ እና ላስት ታይም ከኔ ኔትወርክ ውስጥ እስኪወጡ ድረስ በራሳቸው $100 ማስቀመጥ ይችላሉ። የውጭ ሀገር አካውንት ባንክ አካውንት መክፈት እስኪችሉ ድረስ አባስተውሰው አንድ ተማሪ በወር ውስጥ ከ50,000 ብር በላይ ይሰራ ነበር እኔ ጋር እየተማረ ማለት ነው። ትምርቱን ሳይጎዳ ግሬዱን በደንብ እየተከታተልኩኝ ነገር ግን ከ50,000 ብር በላይ ገንዘብ ማግኘት ይችል ነበር ማለት ነው። ሶ ይሄ ሲሆን እንግዲህ በትንሽ ጊዜ ውስጥ የሆነ ጉዳይ አይደለም፣ ወደ አንድ አመት የፈጀ ጉዳይ ነው። ለአንድ አመት ተማሪዎቹ ክትትል እያደረግን ተመራቂ ተማሪዎች ላይ ስፔሻሊ ፎከስ አድርገን የሰራነው ነገር ነው ማለት ነው።
2046 ብር በወር አንድ ተማሪ ቢያገኝ ዩኒቨርሲቲ ውስጥ የሚኖር አንድ ተማሪ በቂ ነው። አሁን በዚህ ሰዓት ኑሮ ውድ ነው ራሱ በዚህ ሰዓት በቂ ነው ይያምናል እንኳን በዛ ጊዜ ይቀርም። ሶ እንደ መንግስት ደግሞ ኢትዮጵያ ውስጥ ስንት ብር ይገኛል? ተጨማሪ ብር $48 ብር ይገኛል። ከስንት ሰው? ከአንድ ግለሰብ። ሶ እቺን ያዙልኝና አሁን ጠቅለል ወዳሉ ነገር እንሂድ። አሁን እነዚህ ነገሮች ሳይ $48 በሳምንት 3 ሰዓት ብቻ እየሰራ ካገኘ ኢንፍራስትራክቸሮች ቢሟሉ ቋሚ ስራ አድርጎ ቢሰራ የመንግስት ሰፖርት ቢኖር በዛ ያሉ ደግሞ ተማሪዎች ቢኖሩ ምን ያህል ደህና ገንዘብ ሊሰራ ይችላል? ተዳሃገር ሃርድ ከረንሲ ምን ያህል ትልቅ ሃርድ ከረንሲ ሊገባ ይችላል የሚለው ማሰብ ጀመርኩ ማለት ነው። ከዚያ አንጻር ለምሳሌ በዚሁ ካልኩሌሽናችን ብንሄድ በወር አንድ ተማሪ $48 ቢያገኝ ሆነ ኢትዮጵያ ውስጥ 100 ምናምን ሚሊዮን ነን ግን let's say worst case scenario ይወሰድን ኢትዮጵያ ውስጥ 100 ሚሊዮን ሰው ያለው ግንናስ ከዚህ ውስጥ maybe 70% ወጣት which is ወደ 70 ሚሊዮን አካባቢ ማለት ነው። let's say በጣም pessimist ነውና ከዚህ ወጣት ውስጥ ደግሞ 50% መስራት የሚችል literate ነው የተማረ ኮምፒውተር መጠቀም የሚችል literate ነው ብለን እናስብ። ስንት ይመጣል? 35 ሚሊዮን ይመጣል። ከነዚህ 35 ሚሊዮኖች ውስጥ ኢትዮጵያ ውስጥ 35 ሚሊዮን እንግዲህ ትምህርት ቤት የገባ ኮምፒውተር በአንድ ሳምንት ሲጠናም ሆነ በሁለት ሳምንት ሲጠና መጠቀም የሚችል ሰው ነው ብለን እናስብ። ነገር ግን 35 ሚሊዮን ሰው አንድ በኢትዮጵያ ኮምፒውተር ላይ መስራት የሚችል ሰው ትንሽ አምቢሽስ ይሆናል። እስቲ በ50% አውርደ ነው የፖፑሌሽኑ 70% ወስደንም ቢሆን ማለት ነው። ስለዚህ ከዚህ ውስጥ ከ35 ሚሊዮን ውስጥ 1% ብቻ ነው ሰው 1% ብቻ ሌላው ሁሉ ተተ 1% ብቻ which is 350,000 ይመስለኛል። 350,000 ኮምፒውተር መጠቀም የሚችል የተለያዩ ስኪሎች ያሉ መጣጥ አለን ብለናስ እንግዲህ ይሄን ስንል ስራ አጣ አይደለም ነው አይዞ ሲቪል ሰርቪስ ውስጥ የሚሰራ በግሉ የሚሰራ የተለያዩ ሰዎችን የሚሰራ ነው maybe ማታ እንቅልፉን ሰዓት 3 ሰዓት 10 4 ሰዓት ሰጥቶ ይሰራ ያለን ሰው ነው ኮንሲደር ያደርግ ያለው ማለት ነው። ሶ ኢትዮጵያ 350,000 ሰው አላት ብለናስ ፍሪላንሲንግ ማርኬት ላይ መሳተፍ የሚችል ኢንተርናሽናል ስኪል ኤክስፖርት ማሰራት የሚችል ሰው 350,000 ሰው አለ ብለናስ ኦኬ። አሁን 350,000 ሰው እያንዳንዱ $48 በወር $48 በወር ቢሰራ እንደ ሀገር ዶላር ስንት እናገኛለን? አይ ቲንክ ወደ 17 16 ነጥብ ምናምን አካባቢ let's say 16 ሚሊዮን አካባቢ ብለን እናስብ። ግን 16 ሚሊዮን ዩኤስዲ በወር ማግኘት ይችላል። እያንዳንዱ ግለሰብ ስንት እየሰራ? $48 በወር ይሰራል። ይሄ ማለት ምን ማለት ነው? እያንዳንዱ ግለሰብ በሳምንት ውስጥ ለ3 ሰዓት ብቻ እየሰራ በእያንዳንዱ ሰዓት ስንት ብር እየተከፈለው? $4 በሰዓት እየተከፈለው። በጣም ፔሲሚስት የሆነ ፕሮጀክት፣ በጣም ፔሲሚስት የሆነ ፕላን፣ ወርስት ኬስ ሴናሪዮ ልንለው የምንችለው ነው ይሄን። ሶ 16 ሚሊዮን በወር ማለት በአመት ስንት ማለት ነው? ወደ 192 ሚሊዮን ዩኤስዲ ድረስ ይሆናል ማለት ነው። ማይንድ ዩ 350,000 ሰው 1% ኦፍ የ ወርኪንግ ክላሹ 1% ብቻ ወስደ ፍሪላንሲንግ ማርኬት ላይ በሳምንት 3 ሰዓት ብቻ እንዲሰራ ኢንጌጅ ብናደርገው አንድ በእያንዳንዱ ሰዓት ሚኒመም ፖሲብል ፔመንት ቢቀበል $4 ቢቀበል እንደ ሀገር $192 ሚሊዮን ሬቨኑ እናገኛለን በአመት ማይንድ ዩ። ኦኬ እንግዲህ ይህን ስናደርግ ኢኮኖሚውን እንዴት አክቲቬት እያደረግ ነው እንዳለን ማሰብ ያስፈልጋል። 350,000 ሰው እያንዳንዱ ስንት ብር አለ? 2000 something ብር በወር ይኖረዋል ማለት ነው። ስለዚህ ገንዘብ ያልነበረው ወይም ገንዘብ የነበረው ሰው 2000 ምናምን ብር ተጨማሪ ገንዘብ እያገኘ ነው። ካሽ ፍሎ ይጨምራል፣ ገበያ ላይ የገበያ አክቲቪቲ ይጨምራል። ሰው ኢኮኖሚ በዚህ መልኩ በተወሰነ መልኩ ያድጋል ማለት ነው። ስፔሻሊ ከዩኒቨርሲቲ ወጥተው ወይም ዩኒቨርሲቲ ውስጥ ሆነው ችግር ውስጥ ያሉ ስራ ያላገኙ የተለያዩ ሰዎች በዚህ ኦፕሽን ሊጠቀሙ ይችላሉ። ኦኬ
ሶ አሁን አንድ በአንድ በጣም ወረስት ኬዝ የሆኑ ሴናሪዎች ጀምረን ወደ አቨሬጅ ኬዝ ሴናሪዮ ውስጥ ካልኩሌሽን ውስጥ እንግባ። ቤዝ ላይኖቻችንን አንርሳ። ቤዝ ላይኖቻችን ምንድን ናቸው? አንደኛ $4 በሰዓት ነው። ሁለተኛ 350,000 ገደማ መስራት የሚችል ሊትሬት የሆነ ኮምፒውተር ሊትሬት የሆነ ሰው አለን ብለን እናስብ። ይሄ ሰው የአይቲ ሰው መሆን አይጠበቅበትም፣ ግን ኮምፒውተር መጻፍ ማንበብ የሚችል መግባባት የሚችል ሰው። ዜን አሁን አንድ ሰው በሳምንት ውስጥ ለሶስት ሰዓት ቢሰራ 2000 ብር ነው የሚያገኘው። ግን 2000 ብር በወር እያገኘ አንድ ሰው ቋሚ ስራ አድርጎ ሊሰራው አይችልም ይህንን ነገር።